ሰላም ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ እንደዚህ ቆንጆ የሚያምር ለጾም አማራጭ የሚሆን ለቬጋን ደግሞ ሱተብል የሆነ የፒዛ አሰራር እንሰራለን። ለየት ባለ መልኩ ነው የምሰራው ዛሬ። በጣም ነው የምወደው የቤቴ ስፔሻል የቂጣውን የሊጡን አቦካክ አሳያችኋለሁኝ። እንዲሁም ደግሞ የፒዛ ሶሱንም አብረን እንሰራለን። እስከ መጨረሻው ድረስ ይጠቅማችኋል። አብራችሁኝ እንድትቆዩ እየጋበዝኩኝ ወደ ስራው አለፍኩ። አንድ ፒዛ 38 ኢንች ተለቅ ያለ ፒዛ ለመስራት 2 ኩባያ ዱቄት ነው የምጠቀመው። ግን እዚህ ጋር ነው የሰፈርኩት 1 ኩባያ ከግማሽ ነው። ግማሹን ደግሞ በኋላ ነው የምጠቀመው። ሌላው እዚህ ጋር ኦሪጋኖ የደረቀ ኦሪጋኖ አለኝ። እሱን 1 የሾርባ ማንኪያ አደርጋለሁ። እንዲሁም 1 የሾርባ ማንኪያ ብራውን ሹገር ስኳር፣ ማንኛውም ቤታችሁ ያለውን ስኳር ዱቄት በአቅራቢያችሁ በሚገኘው አይነት ዱቄት መጠቀም ትችላላችሁ። ትንሽ ቁንዶ በርበሬ ካረኩኝ በኋላ እዚህ ጋር 1/4 የሻይ ማንኪያ ቤኪንግ ፓውደር አደርግና ይሄንን በደንብ አድርጌ አቀላቅለዋለሁ። ያው እንደዚህ ቆንጆ ሆኖ ተቀላቅሎልኛል። ዱቄቱን እንዳያችሁት ነፍቼዋለሁ። ቆንጆ ነው የሚሆነልን ስንነፋው። እዚህ ጋር 1 የሾርባ ማንኪያ ኦሊቭ ኦይል እንዲሁም ደግሞ ግማሽ የሻይ ማንኪያ ጨው ከጨመርኩኝ በኋላ ለሰስ ያለ ውሃ 1 ኩባያ ጨምሬያለሁ። የተጠቀምኩት ኮረቱን ይሄ ጨው ስለሆነ እንዲሟሟ በደንብ አድርጌ መታ አድርጌዋለሁ በእጄ እንዳያችሁት። ከዛ ያቀላቀልኩትን ዱቄት ጨምራለሁ። እንዲሁም 1 ፓኬት እርሾ 1 የሾርባ ማንኪያ ነው የሚሆነው። እሱን ጨምረና በማሽን ነው ማቦካው። በእጃችሁ ከሆነ ደግሞ ከ8 እስከ 10 ደቂቃ የሚሆን ብታቦኩት ቆንጆ የሚያምር ሊጥ ማግኘት ትችላላችሁ። አሁን ልክ እንደዚህ ሳቦካው ቀጠን ብሏል። ቅድም ያስቀመጥኩትን ግማሽ ኩባያ ዱቄት ጨምርበትና አቦካዋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ስራ አይነታችሁ ከወደዳችሁት ሰብስክራይብ በማድረግ እንዲሁም ላይክ በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁ። በማሽን ማብካቱ እንግዲህ አድቫንቴጁ ለሰዓት ነው የሚጠቅመን። እኔ 1 ደቂቃ የሚሆን ያቦካሁት ትንሽ ኃይለኛ ስለሆነ ወዲያው ነው የሚያቦካው። በእጅ ደግሞ ወደ 1 ደቂቃ የሚሆን በዚህ መልኩ አሸዋለሁኝ። ያው መጨረሻ ዶአችን ይሄንን ይመስላል። ሽታው ልነግራችሁ አልችልም። ኦሪጋኖ የምታውቁ ሰዎች ተጠቅማችሁ የምታውቁ ሰዎች ካላችሁ ታውቁታላችሁ። በጣም ደስ የሚል ሽታ ነው ያለው። ይሄንን ከቨር አድርጌ ሞቅ ያለበት ቦታ ለ1 ሰዓት ያህል እጠብቀዋለሁኝ። ከ1 ሰዓት በኋላ እንደዚህ ኩፍ ብሎልኝ ቆንጆ ሆኖ መጥቷል። ይሄ መጀመሪያውን ንፋስ አስወጣውና ካሸውት በኋላ ሼፕ አስይዤ ፍሪጅ ውስጥ ነው የምከተው። ኖርማል ፍሪጅ ውስጥ፣ በረዶ ቤት አይደለም። ትንሽ ዘይት ከላይ ያደርግበታለሁኝ። ፍሪጅ ውስጥ መክተቴ ጣዕሙን ቆንጆ እንዲያደርገው ከቅመሙ ጋር ማሪኔት እንዲያደርግ ይረዳዋል። በዚህ አጋጣሚ ወዲያው መስራት የምትፈልጉ ከሆነ ወዲያው መስራት ትችላላችሁ። ሁለቱንም ሞክራችሁት የትኛውን እንደወደዳችሁት ብትነግሩኝ ደስ ይለኛል። አሁን ደግሞ ወደ ሶሱን እንሄዳለን። የፒዛ ሶሱን ለመስራት እዛ ጋር 3 ቲማቲም በደንብ አብስያለሁ። እዚህ ጋር ደግሞ ወደ 5 ፍሬ የሚሆን ጋርሊክ፣ ከፍ ያለ ጋርሊክ በዚህ መልክ መታ አረጋለሁ። ከትፋችሁም መጠቀም ትችላላችሁ። ቲማቲሙ ደግሞ ያው እንደዚህ ብስል ብሎልኛል። ቆዳው ላይ ያለውን ፋቅ አድርጌ ካወጣው በኋላ ሙሉ ለሙሉ ፍሬውን አላወጣም። ጀስት ከላይ ትልልቅ የሚታዩትን ብቻ አወጣለሁኝ። ፒዛውን በምንሰራ ሰዓት ፍጥጥ ብሎ ፍሬውን እንዳይታይ ይረዳናል። ከዛ ይሄንን በደንብ አድርጌ እንደ ስሙዚ ፈጨዋለሁ። ድስት ጥጃለሁ። እንዲሁም ዘይት አደርጋለሁ። ዘይት ትንሽ በዛ አድርጌ ነው የምጠቀመው፣ ምክንያቱም ቺዝ ስለማልጠቀም ዳቦ ድርቅ እንዳይልብን ፒዛ ጣዕሙን እንዳናጣው ማለት ነው። እዚህ ጋር ቅድም ጨፍለቅ ያረኩትን ነጭ ሽንኩርት ለ1 ደቂቃ ከ1 ደቂቃ እስከ
1 ደቂቃ ከግማሽ በዝቅተኛ እሳት ላይ እጠብሰዋለሁ ዘይቱ ላይ ጣዕሙ እንዲመጣልን። ከዛ እዚህ ጋር ደግሞ 1 የሾርባ ማንኪያ ሙሉ ሳልሳ ለከለር እጠቀማለሁ። ቶማቶ ፔስት ይሄ ከለሩን ቆንጆ እንዲያደርግልን ይረዳዋል። እንዲሁም ደግሞ ልድልድ ያለ እንዲሆን ይረዳዋል። ከዛ ለ1 3-4 ደቂቃ እጄ ሳያርፍ በደንብ አድርጌ ጠብሰዋለሁ ጥቅልል እስከሚል ድረስ። ያው አሁን ከዘይቱ ጋር ወደ 4 ደቂቃ የሚሆን ተጠብሶልኛል። እዚህ ጋር ቅድም ያዘጋጀሁትን ቲማቲም እጨምራለሁ። ትንሽ ጨው፣ እንዲሁም ብላክ ፔፐር ጣዕሙን ቆንጆ ነው የሚያደርግልን። ሌላው እንግዲህ ፒዛ የሚያስፈልልንን የበሶ ቢላ ቅጠል በዘል ቅጠል ነው የምጠቀመው። ካላችሁ እርጥቡን ብትጠቀሙ፣ ከሌላችሁ ደግሞ ደረቁን ብትጠቀሙ ጣዕሙን በጣም ቆንጆ ነው የሚያደርግልን። ሌላው ባላንስ እንዲያደርግልኝ ፒንች ኦፍ ሹገር ትንሽ ስኳር እጨምራለሁ። እሳቱን ቀንሼ ለ1-2-3 ደቂቃ ካበሰልኩኝ በኋላ አሁን ሶሳችን ቆንጆ ሆኖ ደርሶልኛል። ወደ ፒዛው ማዘጋጀት ደግሞ እንገባለን። ይኸው ሊጡ እንግዲህ ቆንጆ ሆኖ ኩፍ ብሏል። እንደ መጀመሪያው አይደለም። ፍሪጅ ውስጥ ሲሆን ያው ትንሽ ያዝ ያደርገዋል አይደል? ወዲያው ከፍሪጅ እንዳወጣሁት ነው። ኦቨኑን በ240 ዲግሪ ሴንቲግሬድ ላይ ለኩሻዋለሁኝ። ኦልሞስት ወደ 5 ደቂቃ የሚሆን እየሞቀ ነው። ቂጣውን ጠፍጥፌ እስከምጨርስ ደግሞ አትሊስት 10 ደቂቃ 12 ደቂቃ ቢሞቅልን በጣም ቆንጆ ፒዛ እንዲወጣለን ይረዳናል። ይሄንን በስሱ ሙሉ አድርጌ እጠፈጥፈዋለሁ። ያቦካሁትን ሙሉ ሊጡን የተጠቀምኩት። እናንተ የምትሰሩበት እቃ አነስተኛ ከሆነ ለሁለትም ቀንሳችሁ ከፍላችሁ መጠቀም ትችላላችሁ። ይሄው እንደዚህ ሙሉ ለሙሉ ከጠፈጠፍኩት በኋላ ከላይ ጠርዝ እንዲኖረው በዚህ መልኩ ገፋ ገፋ አድርጌ ቅርጽ አስይዤዋለሁ። በሹካ ደግሞ የሰራነው ሶስ ታች ዳቦ ላይ እንዲደርስልን ነካ ነካ በዚህ መልክ አድርጌዋለሁ። ሌላው ከላይ ስታፍ የማደርገው እዚህ ጋር ብላክ ኦሊቭ፣ የቃሪያዎች እንዲሁም ቲማቲም፣ መሽሩም አዘጋጅቻለሁ። ቅድም የሰራነውን ሶስ ከላይ እናፈሳለን። እኔ ነጭ ሽንኩርቱን እንዳለ ነው የምጠቀመው። በዚህ አጋጣሚ ነጭ ሽንኩርት የማትወዱ ከሆነ ከትፋችሁት ወይ ደግሞ መፍጨትም ትችላላችሁ ሶሱ ከበሰለ በኋላ። እኔ ግን እንደዚሁ እንዳለ ነው የማደርገው። ከዛ ሙሉ ለሙሉ ቂጣውን እቀባዋለሁ ዳር እስከ ዳር ድረስ። ከዛ ስላይስ የከተፍኩት መሽሩም አለ እሱን ከላይ አደርጋለሁ። በዚህ አጋጣሚ እናንተ የምትፈልጉትን ቶፒንግ አርጋችሁ መጠቀም ትችላላችሁ። እንዲሁም ደግሞ ጾም ከሌለ ማጾም ካላችሁ በቺዝም አርጋችሁ ብትሰሩት በጣም ነው የሚጣፍጠው። ቂጣው በራሱ የተለየ ጣዕም አለው፣ ደስ የሚል ጣዕም አለው። ቀዩንም ቢጫውንም ቃሪያ በዚህ መልክ ካደረኩኝ በኋላ ቲማቲም ፍሬሽ ቲማቲም አለኝ እሱን ከላይ አደርጋለሁኝ። ብስልስ ያለ ፒዛ እንዲሆን ይረዳናል ቲማቲሙ። አትክልቶቹ ከላይ ስናረግ የሚያቃጥል ቃሪያ 2 ቃሪያ በዚህ መልክ ከትፌ አዘጋጅቻለሁ። እሱም ከላይ ከበተንኩኝ በኋላ ኦሊቭ ኦይሉን አደርጋለሁ። ሌላው አትክልቱ ውሃ እንዳይልብን ፍሬሽ ቁንዶ በርበሬ ከላይ ብላክ ፔፐር በስሱ ነው የማደርገው ሶሱ ላይም ስላለ። ከዛ ደግሞ ትንሽዬ ጨው ከላይ በጣም በስሱ። ይሄ ኦፕሽናል ነው። ከላይ ኦሊቭ ኦይል አትክልቱ ላይ አደርግበታለሁ። ከዛ ዙሪያውን ቂጣውን እቀባዋለሁ። ሲወጣ አመዳማ እንዳይሆንብን። ትልቁ ነገር ደግሞ ለአትክልታችን እዚህ ጋር
ሎሚ አለኝ በጣም በስሱ ወደ 1 የሻይ ማንኪያ የሚሆን ሎሚ ላይ ጨምቄበታለሁ። በዚህ መልኩ እንግዲህ ተዘጋጅቷል። አሁን ኦቨናችን በ240 ዲግሪ ሴንቲግሬድ ላይ ለ10 ደቂቃ በደንብ ነው የሞቀው። ልክ ፒዛውን ከከተትኩኝ በኋላ ግን በ200 ዲግሪ ሴንቲግሬድ ላይ አድርጌ ለ25 ደቂቃ አብስዬው እንደዚህ ቆንጆ ሆኖ ደርሶልኛል። ጾም ሳይኖር በቺዝ ሰራዋለሁኝ። በጣም ነው የሚጣፍጠው። ሞክሩት፣ እንደምትወዱት ተስፋ አደርጋለሁኝ። እዚህ ጋር ደግሞ ትንሽ ዘይትና 1 ነጭ ሽንኩርት ፍሬሽ ነጭ ሽንኩርት በጥብጬ ያዘጋጀሁት አለ። ጣዕሙን ቆንጆ እንዲያደርግልኝ ዙሪያውን እቀባለሁኝ። የዛሬ ቪዲዮዬ ይሄንን ይመስል ነበረ። ከወደዳችሁት ላይክ ማድረጋችሁን አትርሱ። ከሞከራችሁት መታችሁ ኮሜንት ላይ ብታሳውቁኝ ደስ ይለኛል። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃው። በያላችሁበት ዓለም ዳርቻ ሰላም ሁኑ ተመኘው። መልካም ቀን። ባይ ባይ።